የጥምቀት በዓልን ምክንያት በማድረግ ያው ቀድመን ዝግጅት እያደረግን ነው። ያው እንደምታዩት ዝግጅት እየሰራ ነው። የተለያዩ ዲዛይኖች ተሰርተው አደባባይ ለማሰጥ ጥምቀትን ለማክበር የተለያየ ዝግጅት እያደረግን ነው። የአደባባይ በዓል ላይ ስንወጣ አደባባይን የሚያስውብ ነገር የምንሰራው በልዩ ሁኔታ የምንሰራው መንፈሳዊነትን በወከለ ብቻ ነው። ከመንፈሳዊ ውጭ የምንሰራው አንዳችም ነገር የለም። እዚህ ጋር እየተሰራ ያለው ነገር ፊት ለፊታችን ላይ ያለው የጻድቁ አባታችን የአቡነ ተክለ ሃይማኖት ቤተክርስቲያን ደብረ ሊባኖስ ነው። ከፍ ብላችሁ ደግሞ የምታዩት ከጀርባ አቡነ ተክለ ሃይማኖት የጸለዩበት ቦታ አለ፣ ደብራሱ ይባላል። እሱን ያለው አናቱ ላይ ደግሞ የሚሰራ ያለው የምታዩት ነገር ደግሞ የአቡነ አረጋ የቤተክርስቲያን ነው፣ ደብረ ዳሞ። በጎንና በጎንም እነዛ ሰዎች ሳሉት ከጀርባ የተሳ ተክለ ሃይማኖት ተሰርቷል። ይህ ከቤተክርስቲያኑ ጋር ተያያዥ ታሪክ አለው። ያው እኛ እዚህ እንደ አካባቢያችን ላይ አሁንም አይደለም ከዚህ በፊትም በነበሩን ተመኩራችን ስንሰራ ስለነበረ በጣም ትልቅ ነገር ነው እየሰራን ያለ ነው። ሃይማኖታዊ ነገር በጠበቀ ወጣቱ በዚህ አጋጣሚ በዚህ አካባቢ ላይ በጣም በጥንቃቄ በብዙ ነገር ነው እየሰራን ያለ ነው። ፖሊሱ ማህበረሰብ ከኛ ጋር ተግባብተን ነው እየሰራን ያለ ነው። የሚታወቁ የኮሚቴዎች አሉ፣ ባጅና መለያ ያላቸው እነዛ ሰዎች ታቦቱ በሚወጣበት ሰዓት ላይ ወጣቱንም ህብረተሰቡንም ኮንትሮል የማድረግ ስራ ይሰራል። እና ያው እኛ ጋር ያለው ነገር ከዚህ በፊት ወደ 7 ዓመት ነው ሰርቷል። ይሄ ነገር ሰላማዊ በሆነ መንገድ ነው እየሰራ ያለው። አሁንም ያንን ነገር ለማድረግ ቻለን ነገር እንፈጥራለን እናደርጋለን። ሃይማኖቱ ራሱ የሚጋብዘው ሰላምን ነው። ደባ አይደለ? ሰላምን ነው ሃይማኖቱ። ምንም በቃ በአጠቃላይ ምንም ሰላምም ስለሆነ መድረግ ያለበት ወጣቱ ምንድን ነው መሰለ፣ በቃ ያጓጉል፣ በቃ ለሃይማኖት ከመጣን ሃይማኖቱ ላይ አትኩሮቱን አድርጎ ታቦቱንም አጅቦ በሰላም አስገብቶ በሰላም ወደ ቤቱ እንዲሄድ። ባህሉ ዓለም አቀፋዊ ስለሆነ አሁን በዩኔስኮ የተመዘገበ ባህል ስለሆነ ሁሉም ህዝበ ክርስቲያን በመፈቃቀር በመከባበር በጋራ ሆነን ሃይማኖታችንን በዓለም አደባባይ ላይ ለሁሉም ማንጸባረቅ አለብን። በዓለም አደባባይ ሁላችንም በክርስትናችን በስነ ምግባር ልንሰብክ ይገባል ብዬ ነው።